በጉልበቷ ብዙዎችን ቀጥ አርጋ መገዛው ብዙ ደሃገራትን በድብቅና በግላጭ መስቀልቅላቸውን ያወጣቸው በብዙዎች ደም የከበረችው አሜሪካ ከብዙዎች በመሸሸጋቸው በበርካታ ሚስጥሮች የታጨቀች እንደመሆኗ ሚስጥሯ ገሃድ እንዳይወጣ አንዳንድ የተመረጡ ቦታዎችን ለማመን በሚከብድ መልኩ 24 ሰዓታት በተጠንቀቅ ትጠብቃችኋለች። እኔም እኒህን ቦታዎች በየደረጃቸው እያስቃኘኋችሁ እስከ ቪዲዮ ማብቂያ እየተገረምንና እውቀትን እያገኘን እንቆያለን። ወደ ቻናላችን ለመጀመሪያ ጊዜ መጣችሁ ሰብስክራይብ፣ ነባርና የቻናሉ ቅመሞች ደግሞ ላይክ በማድረግ ቪዲዮን ጀምሩት። ስምንተኛ ኮካኮላ። ኮካኮላ ባለማችን ላይ ካሉ ትላልቅ ድርጅቶች ትርፋማና ተወዳጁ ሲሆን ለዚህ ስኬቱ ምክንያት የሆነው ከተፈጠረበት ከ1886 ጀምሮ እስካሁን ሰዓት ድረስ በጣት የሚቆጠሩ ሰዎች ብቻ በሚያውቁት ሚስጥራዊው ቀመሩ ነው። ቀመሩ በ1919 ላይ የአሳ ካንድ ልጅ ለመጀመሪያ ጊዜ ወደ ጽሑፍነት ከቀየረው በኋላ ከጋራንቲን ባንክ አሁን እስካለበት ኮካኮላ ሙዚየም ከፍተኛ ጥበቃ እየተደረገለት ዘመናትን ተሻግሮ ዛሬ ላይ ደርሷል። ከመቶ ዓመታት በላይ ያስቆጠረው የኮካኮላ ቀመር ከዶክመንትነት በዘለለ በዚህ ሰዓት ሁለት ሰዎች ብቻ ያውቁታል። በዚህም ለኒህ ሁለት ሰዎች በፕሌን አብረው ከመሄድ አንስቶ በርካታ ቦታዎች ላይ አንድ ላይ እንዳይታዩ የሚከለክል ሕግ ወጥቶላቸዋል። ይህ የሆነበት ምክንያትም አደጋ ደርሶባቸው ሁለቱም እንዳይሞቱ ለመጠበቅ ታስቦ ነው። ሰባተኛ ፎርት ኖክስ። ይህ ስፍራ የወርቅ ማከማቻ ሲሆን አሜሪካ ውስጥ ያሉ ግማሽ የሚሆኑ ወርቆች በዚህ ስፍራ ተከማችተዋል። በፎርት ኖክስ ከወርቅ በተጨማሪ የማግና ካርታና ጠቃሚ ታሪካዊ ሰነዶች በከፍተኛ ሚስጥር ተቀምጠዋል። ቦታው ባለው ውድነት ልክ ብዙ ወጪ ተፋሰስ ተደርጎበት ከፍተኛ የሆነ ጥበቃ ይደረግለታል። በዚህም ጠላት ግድግዳውን ቦርቡሮ ወደ ውስጥ እንዳይገባ በጠንካራ የግራናይት ግድግዳ ዙሪያው የታጠረ ሲሆን ከሌዘር ጨረሮች አንስቶ በሰለጠኑና ማሽንገን በታጠቁ ጠባቂዎች ይጠበቃል። የውስጠኛው በርም 22ቱን የሚመዝን ለመክፈት እጅግ ውስብስብ በሆኑ ኮዶች የተጠላለፈ በመሆኑ በሩ የሚከፈተው ሚስጥሩን በሚያውቁ በ10 ቡድኖች ነው። ስድስተኛ ኤሪያ 51። ኤሪያ 51 ከዩፎችና ከኤሊኖች ጋር ተያያዥነት ያላቸው ነገሮች ላይ ትልቅ ትኩረት ሰጥቶ ምርመራ የሚያደርግ ሲሆን መላው ዓለምም በውስጡ ኤሊኖችን ከመመርመር አንስቶ እስከ መያዝ እንደደረሰ ቢያምንም የኤሪያ 51 ተመራማሪዎችም ምንም አይነት መረጃ እንዳላገኙና ምርመራ ላይ እንደሆኑ እየተናገሩ በርካታ ዓመታትን ከሚስጥራቸው ጋር በራቸውን ዘግተው በመመራመር ላይ ይገኛሉ። መንግስትም በኔቫዳ ውስጥ በሚገኘው በኤሪያ 51 ጉዳዩ ከሚመለከታቸው ሰዎች ውጪ ለሚገባ ሰው ኃላፊነት እንደማይወስድ ቀጭን ትዕዛዝ አውጥቶ በርካታ ቴክኖሎጂዎችን ባካተተ መልኩ ጥበቃ የሚያደርግ ሲሆን በቦታው በርካታ ቁጥር ካላቸው ጠባቂዎች አንስቶ ድምፅና እንቅስቃሴን ሴንስ በሚያደርጉ መሳሪያዎች ይጠበቃል። ከዚያ በተጨማሪም በአየር ላይ ምንም ነገር ማለፍ እንዳይችልና በብዛት ለመግባት የሚመጡ ሰዎችን የሚገድሉ ይፋ ያልተደረጉ መሳሪያዎችን አካቷል። አምስተኛ ቫቲካን ሴክሬት አርካይቭስ። በቫቲካን ሚስጥራዊ ቤተ መዛግብት ፖለቲካዊ፣ ሃይማኖታዊ፣ ሳይንስ ነክና ሌሎች በርካታ ጥንታዊ መጻሕፍቶች ተሰንደው የተቀመጡ ሲሆን በውስጡ ከበቁ ሚስጥር ጠባቂ ቀሳውስቶችና ከተመረጡ አንዳንድ ሰዎች በስተቀር ሌሎች እንዳይገቡ በርካታ ቴክኖሎጂዎችን አካቶ ይጠብቃል። ቦታው ለምን ሚስጥራዊ እንደሆነ ከብዙዎች ዘንድ በርካታ ጥያቄዎችን ቢያስነሳም የቫቲካኑ ፖፕ ለጉዳዩ መልስ ከመስጠት አድበስብሰው ማለፍን መርጠዋል። በዚህም ብዙዎች የተለያዩ ጥርጣሬ እንዲያነሱ ምክንያት ሆኗል።
ከነዛ ውስጥም ዋሻው ከመጻፍ ቅዱስ ጋር የሚቃረኑ ወንጌሎችን ይደብቃል የብልግና ስዕሎችን በብዛት ሰብስቦ አስቀምጧልና ዓለምን ለመቆጣጠር የወጡ እቅዶች ያሉበትን ሰነዶች እንደያዘ ይነገርለታል። አራተኛ ኤዲክስ ፍሎረንስ ፕሪዝን ኤዲክስ እጅግ አሰቃቂ ለማምለጥ ከመይታሰበባቸው የአሜሪካ እስር ቤቶች ውስጥ አንዱ ሲሆን እስረኞች እንደያመልጡ በቴክኖሎጂዎች የታገዘ ከፍተኛ ቁጥጥር ያደርጋል። እስር ቤቱ 12 ጫማ ከፍታ ያላቸው የሽቦ አጥሮች ያሉት 1400 የሚሆኑ ከፍተኛ ቁጥጥር የሚደረግባቸው የብረት በሮች ያሉት በሌዘር ጨረሮች በመርዛማ ውሾች የሚጠበቅ ሲሆን አንድ የቀድሞ የእስር ቤቱ አባል የተጣራ ሲኦል ሲል እስር ቤቱን ገልጾታል። ሶስተኛ ፌዴራል ሪዘርቭ ባንክ ኦፍ ኒውዮርክ በኒውዮርክ የሚገኘው የፌዴራል ሪዘርቭ ባንክ ጥበቃው በጣም ጥብቅ ከመሆኑ የተነሳ ከታዋቂው ፎርት ኖክስ በበለጠ መልኩ በርካታ ወርቆች ይከማቹበታል። በውስጡም በሰዎች ፋንታ ሮቦቶች ተተክተው ፓሌቶቹ በሮቦቶች ቡድን ከቦታ ወደ ቦታ የሚዘዋወር ሲሆን ከጥቂት ሰዎች በስተቀር ወደ ባንኩ ማንም ሰው እንዲገባ አይፈቀድለትም። ቦታውን በርካታ የደህንነት ጥበቃዎች 24 ሰዓት ነክተው ይጠብቁታል። ከዚያም በተጨማሪ ወደ ውስጥ ሰብሮ መግባትን የሚያስቀሩ በርካታ ቴክኖሎጂዎች ተካተውበታል። የባንኩ የደህንነት ስርዓትም እጅግ አስተማማኝ በመሆኑ በርካታ የውጭ መንግስታት ወርቃቸውን ለማጠራቀም ይጠቀሙበታል። ሁለተኛ ቼን ማውንቴን ኮምፕሌክስ በኤልፓሶ ካውንቲ ኮሎራዶ ውስጥ የሚገኘው ቼን ማውንቴን ከኤሮስፔስ ደህንነት ጋር የተያያዙ በርካታ ስራዎችን የሚሰራ ሲሆን በውስጡ ለሰው ይፋ ያልተደረጉ በርካታ ሚስጥራትን ይዟል። ቦታውም ለየት ባለ ዲዛይን የተሰራ ሲሆን ዋሻ ውስጥ ባሉ ሰራተኞች ላይ ጉዳት እንዳያደርስ ተደርጎ በጠንካራ ግራናይት ተሰርቷል። ቦታው ካለው ሚስጥራዊነት የተነሳም ሰራተኞች ውጪ የሚያገኙትን ነገሮች ውስጥ ተሟልቶላቸው በውስጡ ፓወር ፕላንት፣ ጂም፣ ሱፐርማርኬት፣ ሆስፒታሎችና ሌሎች ነገሮች ተካተውበታል። አንደኛ ዋይት ሃውስ ዋይት ሃውስ የአሜሪካ ፕሬዝዳንቶች ለመኖሪያነት ለቢሮነት የሚጠቀሙት ለማመን የሚከብዱ ጥበቃዎች ያሉትና ጥቃትን እንዲመክት ታስቦ የተሰራ ቤት ሲሆን 147 ቡሌት ፕሩፍ መስኮቶች ያሉት 1300 የሚሆኑ ጥበቃዎች ዙሪያውን የሚጠብቁ የፕሬዝዳንቱን የጤና ሁኔታ በሰዓታት ልዩነት የሚከታተሉ የጤና ባለሙያዎች ያሉበት በላዩ ላይ ምንም አይነት ፕሌን እንዳያልፍ የተከለከለ ሲሆን ቦታው ለ24 ሰዓታት አይኖቻቸውን ተክለው በሚጠብቁ ጠባቂዎች ይጠበቃል። እስካሁኗ ሰዓት በትዕግስት ለተከታተላችሁኝ ለቻናሉ ቅመሞች ለእናንተ ከልብ የመነጨ ምስጋናዬን እያቀረብኩኝ ሰብስክራይብ ያላረጋችሁ ሰብስክራይብ ቤተሰቦቻችን ደግሞ እንዳስለመዳችሁኝ ላይክ በማድረግ አብሮነታችሁን አሳዩኝ። ቸር ቆዩኝ።